የዛሬው ወለቱን ከታሪክ ከ42 ዓመታት በፊት ወደ ተከናወነው ኦሎምፒክ ይወስደናል። ይህ በሞስኮ የተከናወነው ኦሎምፒክ ምሩጽ ይፍጠር የደመቀበት 60 ሀገራት ደግሞ አንሳተፍም ያሉበት ነበር። ይህ ኦሎምፒክ ጅማሬው በዛሬው ዕለት በ1972 ዓመተ ምህረት ነው። አብርሃም በለጠ ጊዜው 1972 ነው። 22ኛው ኦሎምፒክ እንዲካሄድ ተፈልጓል። ለማስተናገድም ሁለት ከተሞች ተመርጠዋል። ከዩናይትድ ስቴትስ አሜሪካ ሎስ አንጀለስ እና ከሶቪየት ህብረት ሞስኮ። በ75ኛው የዓለም አቀፉ የኦሎምፒክ ኮሚቴ ስብሰባ ሞስኮ ለአስተናጋጅነት ተመረጠች። በሌላ በኩል በጊዜው ፖለቲካ ትኩሳት አለ። በ1971 ሶቪየት ህብረት ደቡባዊ ጎረቤቷን አፍጋኒስታንን ወራለች የሚሉ ወቀሳዎች በርክተዋል። ዋናም ይህው የሶቪየት ህብረት ጥቃት አፍጋኒስታንን ለእርስ በርስ ጦርነት ዳርጓታል። ለሶቪየት ህብረት መፍረክረክም አንዱ ምክንያት ሆኗል። ይህው የሶቪየትና አፍጋኒስታን ጦርነት በሞስኮ ሊካሄድ ከተወሰነው ኦሎምፒክ ላይ የራሱን ተጽዕኖ ማሳደሩ አልቀረም። የፖለቲካ ፍላጎት በኦሎምፒክ መድረኩ ላይ ተንጸባረቀ። በታሪክ ከምዕራባውያኑ ረድፍ ወጥቶ በምስራቁ ረድፍ በሶሻሊስት ሀገር ለመጀመሪያ ጊዜ የተከናወነው የኦሎምፒክ ትልቁን አድማ አስተናገደ። የሞስኮ ኦሎምፒክ በኦሎምፒክ ታሪክ ውስጥ ትልቁን አድማ በማስተናገድ ቀዳሚው ነው። የአሜሪካው ፕሬዚዳንት ጂሚ ካርተር አድማውን በመጥራት ተቀዳሚ ሆኑ። 60 ሀገራት የአሜሪካን ጥሪ በመከተል በሞስኮ ኦሎምፒክ ላለመታደም አደሙ። ያም ሆኖ ግን 81 ሀገራት ተገኝተውበታል። 5000 የሚደርሱ አትሌቶችም ተሳታፊ ሆነውበታል። ሶቪየትን አፍጋኒስታንን ወረሻ ሊሉት ተቃውሞዎች ግን ቀጥለዋል። በመክፈቻ ስነ ስርዓቱም ብዙ ሀገራት አልተገኙም። በዚህ ከ42 ዓመታት በፊት በተካሄደ ኦሎምፒክ ሀገራችን ኢትዮጵያ አትሌቶቿን ይዛ ተገኝታለች። 25 ወንድና 2 ሴት የሀገራችን አትሌቶች በዚሁ ውድድር ላይ ተሳትፎበታል። ሀገራት ባደረጉት አድማ የኦሎምፒክ ውድድሩ መንፈስ ተጽዕኖ አድሮበታል። የሶቪየት ህብረት የኦሎምፒክ ቡድን 80 የወርቅ ሜዳሊያዎችን በጥቅሉ 195 ሜዳሊያዎችን ሰብስቦበታል። ሀገራችን ኢትዮጵያ ለመጀመሪያ ጊዜ በዚሁ የሞስኮ ኦሎምፒክ 2 ሴት አትሌቶችን ፋንታዬ ሲራክና አምሳለ ወልደ ገብርኤልን አሳትፋለች። ቀደም ብላ ከተሳተፈችባቸው ሁሉ የተሻለ ሜዳሊያ ያስመዘገበችውም በዚሁ ኦሎምፒክ ነበር። በዚህ ውድድር ሀገራችን ኢትዮጵያ በውድድሩ የመጨረሻ ሰዓት ላይ ፍጥነቱን በመጨመር ለተፎካካሪዎቹ ፈተና በሚሆነው በማርሽ ቀያሪው ምሩጽ ይፍጠር የ5000 ብሎም የ10000 ሜትር ርቀት ሩጫ የወርቅ ሜዳሊያዎችን በእጁ አስገብቷል። በዚህም ምሩጽ ይፍጠር በአንድ ኦሎምፒክ በሁለት ውድድሮች 2 የወርቅ ሜዳሊያዎችን በማስመዝገብ የማይረሳ የኦሎምፒክ ገድል ጽፏል። በሞስኮ ኦሎምፒክ ኢትዮጵያ በ5000 ሜትርና 10000 ሜትር በሻምበል ምሩጽ ይፍጠር 2 የወርቅ፣ በመሐመድ ከድር በ10000 ሜትርና በሻምበል እሸቱ ቱራ በ3000 ሜትር መሰናክል በተገኙ 2 የነሐስ በደመሩ በ4 ሜዳሊያዎች በኦሎምፒኩ ላይ ከተሳተፉ የዓለም ሀገራት በአትሌቲክስ 6ኛ ከአፍሪካ ደግሞ 1ኛ ደረጃን በመያዝ ማጠናቀቅ ችላበታለች። በዚህ የብዙ ሀገራትን አድማ ባስተናገደው የኦሎምፒክ ጨዋታ ጎን ለጎን ሀገራት በኦሎምፒክ አርማ ስር ከሞስኮ ውጭ ውድድሮችንም አካሂደዋል ሄደውበታል። በዚህ የኦሎምፒክ ጨዋታም ሶቪየት ህብረት ከምስራቅ ጀርመን ጋር ተደምሮ ግማሽ የሚሆን የውድድሩን ሜዳሊያ የእርሷ ሆኗል። ብዙ አድማ ያስተናገደው የሞስኮ ኦሎምፒክ በ1972 ከ42 ዓመታት በፊት የተካሄደው የኦሎምፒክ ውድድር ሞስኮ